ሰላም ጤና ይስጥልኝ ተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ የሰጠው መግለጫም ይዘን ቀርበናል እንድትከታተሉን እንጠይቃለን አባይ ዞሩ መግለጫውን ወደ እናንተ አቀርባለሁ በቤንሻንጉል ክልል የተፈጸመው ጥቃት ተራ የማህበረሰቦች ግጭት ወይም የሽፍቶች ድርጊት ውጤት ሳይሆን በአማራ ጠል ትርክት ላይ የተመሰረተም ስልታዊ የሆነና በመንግስታዊ መዋቅር ጭምር የተደገፈ የሽብርና የዘር ማጥፋት ድርጊት መሆኑን አብን ያምናል የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ዙሪያ ከሰጠው መግለጫ የተወሰደ ነው። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ዙሪያ የሰጠው መግለጫም እንደሚከተለው ይቀርባል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ መስከረም 9 እና 10 ቀን 2013 ዓ.ም ተመረጠ ባደረገው አስቸኳይ ስብሰባ ህዝባችንን ባጋጠሙት ወቅታዊ ሰው ሰራሽና ተፈጥሯዊ አደጋዎች ላይ ተወያይቶ የሚከተለውን ውሳኔ አሳልፏል። አንደኛ በቤንሻንጉል ጉሙዝ ክልል በህዝባችን ላይ የተፈጸመውን የዘር ማጥፋትን በተመለከተ አብን በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ወረዳ ከጳጉሜ 1 ቀን 2012 ዓ.ም ጀምሮ ለተከታታይ ቀናት ማንነትን መሰረት አድርገው የተፈጸሙ ጥቃቶችን በተመለከተ ተጨባጭ መረጃዎችን ሲያሰባስብ ቆይቷል። በዚህም ከ160 በላይ ወገኖቻችን በአሰቃቂ ሁኔታ እንደተጨፈጨፉ ተገንዝበናል። የቤንሻንጉል ጉሙዝ ክልል የአማራው ህዝብ ጥንተ ርስቱን ተነጥቆም ሰባዊና ዜግነታዊ መብቱ ተገፎ ለሶስት አስርተ ዓመታት ለዝርፊያም ለመፈናቀልና ለተደጋጋሚ የዘርፍጅት የተጋለጠበት ነው። በተለይም ለውጥ እየተባለ በሚጠራው ባለፉት ሁለት ዓመታት ጊዜ ውስጥ በክልል ውስጥ ባለው የአማራ ህዝብ ላይ የሚደረገው የዘር ማጽዳትና ሰባዊ ጥቃት ከመቼውም ጊዜ በላይ ተባብሶ ቀጥሏል። ንቅናቄው ልክ ከሰኔ 22 እስከ ሰኔ 24 2012 ዓ.ም በኦሮሚያ ክልል ውስጥ በአማራው ህዝብ ላይ የደረሰውን ጥቃት አስመልክቶም እንደገለጸው ሁሉ በቤንሻንጉል ክልል የተፈጸመው ጥቃት ተራ የማህበረሰቦች ግጭት ወይም የሽፍቶች ድርጊት ውጤት ሳይሆን በአማራ ጠል ትርክት ላይ የተመሰረተ ስልታዊ የሆነና መንግስታዊ መዋቅር ጭምር የተደገፈ የሽብርና የዘር ማጥፋት ድርጊት መሆኑን ያምናል። በዚህ አስተቃቂ ጥቃት የትህነግ ተቀጥል ላይ ሆኑ በተለያዩ ደረጃዎች የሚገኙ የቤንሻንጉል ክልል መንግስት ኃላፊዎችን ጨምሮ የአማራ ህዝብንና የአገሪቱን ሰላም ለማሳጣት የሚታትሩም በአዳንና ውስጣዊ ኃይሎች ያሰማሯቸው የሽብር ቡድኖች እጃቸው እንዳለበትም አብን ያምናል። የጥቃቱ ፈጻሚዎች ለተከታታይ ቀናት ህዝባችንን አማራ አገውን በማነታቸው እየመረጡ በአካባቢ ባሉ ትምህርት ቤቶች ውስጥ በኃይል አሰባስበው ለጅምላ ጭፍጨፋም ሲያዘጋጁም የክልሉ መንግስት መረጃና ጥሪ እየቀረበለት ባለመድረሱ የፌደራል መንግስቱም ባለው የደህንነት መረጃ ተመርኩዞም ጥቃቱን ለመከላከል ፈጥኖ እርምጃ ባለመውሰዱም ተጠያቂ መሆን እንዳለባቸው አብን በጥብቅ ያምናል። አብን በህዝባችን ላይ ከእንግዲህ ማናቸውንም አይነት ማንነቱን መሰረት አድርገው የሚፈጸሙ ጥቃቶች ሊታገስ የማይችልበት ደረጃ መድረሱን እየገለጸ ለችግሩም አስቸኳይ መፍትሄ ካልተበጀለት ጉዳዩም ከአማራው አልፎም ታላቅ ብሔራዊ ቀውስ ሊያስከትል እንደሚችል በመገንዘብ መሰረታዊ የታጠቁ ገዳዮችን በመደገፍና እንዳላዩ በማለፍ ለጥቃቱ መዋቅራዊ ከለላ የሰጡና በቀጥታም ሆነ በጃዙር የዘር ማጥፋቱ ተባባሪ የሆኑም የክልሉ ባለስልጣናት በአስቸኳይ በህግ ተጠያቂ እንዲሆኑ ለቤንሻንጉል ጉሙዝ ክልል ለሚኖረው ህዝባችን አስተማማኝ የደህንነት ዋስትና እንዲሰጥ አካባቢያቸው የፖሊስና የደህንነት መዋቅሮች ውስጥ የመሳተፍ መብታቸው እንዲከበር በማህበረሰብ ደረጃም ደህንነታቸውን የሚያስጠብቁበት አስቸኳይ መፍትሄ እንዲፈለግ አማራውም የፌደራል መንግስቱና ገዢው ብልጽግና ፓርቲ በአማራው ህዝብ ላይ በሚፈጸሙ የዘር ጥቃቶች ላይ ያዘው እንዳተኝነት እንዲያቆምና ችግሩን ለመከላከልና ከመሰረቱ ለመቅረፍ ተጨባጭ እርምጃ እንዲወስድ እንጠይቃለን። የአማራ ብልጽግና ፓርቲና የአማራ ብሔራዊ ክልላዊ መንግስት በአማራ ህዝብ ላይ በሶስት ወራት ውስጥ ብቻ ሁለት እጅግ አሰቃቂ የዘር ማጥፋት ድርጊቶች ሲፈጸሙ ወንጀሉን በስሙ ከመጥራት ጀምሮም ለችግሩ ዘላቂ መፍትሄ በመፈለግ ረገድ ያሳየው አቅምና ፍላጎት ከደረጃ በታች መሆኑና ከእንግዲህም ለችግሩ ዘላቂ መፍትሄ ከዚህ አካል ሊመጣ እንደማይችል ህዝባችን በግልጽ እንዲገነዘበው ህዝባችን በተከታታይ ለዘር ማጥፋትና ዘር ማጽዳት ጥቃቶች የተጋለጠበት የቤንሻንጉል ክልል አማራው ፍጹም ስነ ህዝባዊ አብላጫ ያለው ፖለቲካዊ ውክልና በማጣቱ የተነሳ በመሆኑ ችግሩን በዘላቂነት ለማስወገድ የክልሉ መዋቅር የኗሪዎቹን መብቶች በሚያረጋግጥ ሁኔታ እንዲከለስ ድርጅታችን አብን ያሳስባል። ሁለተኛ በአማራ ክልል የደረሰውን በጎርፍ የመጥለቅለቅ አደጋ በተመለከተ በአማራ ክልል በዘንድሮ ክረምት ዝናብ ምክንያት በተፈጠሩ የመሬት መንሸራተትና የጎርፍ አደጋዎች በአጠቃላይ በስድስት ዞኖች በሚገኙ ሶስት ወረዳዎች ውስጥ ባሉ 164 ቀበሌዎች በተለያዩ ደረጃዎች የሚገለጽ ጉዳቶች ደርሰዋል። በተለይ ደግሞ በማዕከላዊ ጎንደር በምስራቅ ደንቢያ ወረዳ እንዲሁም በደቡብ ጎንደር በሊቦ ከምከም ደራና ፎገራ ወረዳዎች በከፍተኛ የጎርፍ መጥለቅለቅ በመጠቃታቸው በብዙ ሺህ የሚቆጠሩ ወገኖች ከመኖሪያ ቤታቸው ተፈናቅለው በጊዜያዊ መጠለያዎች ውስጥ ይገኛሉ።
አማራ ብሔራዊ ንቅናቄ አብን እነዚህ በጎርፍና በመጥለቅለቅ የተፈናቀሉ ወገኖች በአስቸኳይ የዕለት እርዳታ እንዲያገኙ የበኩሉን አስተዋጽኦ እንደሚያደርግ እየገለጸ በመላው ዓለም የሚገኙ የድርጅታችን አባላትና ደጋፊዎች መላው የአማራ ሕዝብና ኢትዮጵያውያን ወገኖች ለድጋፍ እጃቸውን እንዲዘረጉም ይጠይቃል። በጎርፍ ጉዳት በደረሰባቸው አካባቢዎች ሊነሱ በሚችሉ የወባና ሌሎች ውሃ ወለድ በሽታዎች ሕዝቡ እንዳይጋለጥ ጥንቃቄ እንዲደረግም ይጠይቃል። ተጎጂዎች ሰብሎቻቸውና ንብረቶቻቸው የወደሙባቸው በመሆኑም አፋጣኝ ድጋፍና የመልሶ ማቋቋም ተግባራት እንዲከናወኑም ለመጪው ዘመንም የሚያስፈልጋቸውን ሁለገብ እርዳታ የማዘጋጀት ስራም እንዲሁም ለዘለቄታው በየዓመቱ የክረምት ወቅት ሊከሰቱ ከሚችሉ ተመሳሳይ አደጋዎች ለመጠበቅ ዘላቂ መፍትሄ እንዲፈለግም ይጠይቃል። በመጨረሻም በአማራ ሕዝብ ታላቅ መስዋዕትነት የተገኘው ለውጥ አቅጣጫውን በመሳቱ በሕዝባችን ላይ ስርዓትና መዋቅር ሰራሽ ጥቃቶቹ ስጋት ደቅነውበት እንደቀጠሉም አብን ይገነዘባል። እጅግ ራስ ወዳድ በሆነው ሰፊ የፖለቲካ ውቅር ውስጥ ጫካኞችንም ያልተገሩ ስብስቦች በአማራው ላይ ጥቃታቸውን ባስቀጠሉበት አግባብ ለኩርፊያቸውናም ለደም ጥማታቸው አማራ ቋሚ ግብር ወይም ማሳጃ የሚሆንበት የፖለቲካ ድባብ በትግላችን መገፈፍ ይኖርበታል። በተፈጸመው የዘር ማጥፋት ወንጀል ውስጥ ያሉ ተዋናዮችና በቸልተኝነት በሴራ ተባባሪ የሆኑ አካላትን ጭምር ለማጋለጥና በኃላፊነት እንዲጠየቁ ለማድረግ የአማራ ብሔራዊ ንቅናቄ አብን እንደሚሰራ በአጽንኦት ለማስገንዘብም ይወዳል። በመጨረሻም አብን በቤንሻንጉል ጉሙዝና በኦሮሚያ ክልሎች በአሰቃቂ ሁኔታ የዘር ጭፍጨፋ ወንጀል ሰለባ ለሆኑ ወገኖቻችን የተሰማንን ጥልቅ ሐዘን ለመግለጽ ለመላው የአማራ ሕዝብና ለሕዝባችን ወዳጆች ከነገ ሰኞ መስከረም 11 ቀን 2013 ዓ.ም ጀምሮም እስከ ማክሰኞ መስከረም 12 ቀን 2013 ዓ.ም ድረስ ለሁለት ቀናት በሚናደርገው ጥቁር የመልበስና ተያያዥ የሐዘን መግለጫ ስርዓቶች እንዲካፈሉም አብን የአክብሮት ጥሪውን ያቀርባል። የአማራ ብሔራዊ ንቅናቄ አብን አዲስ አበባም ሸዋም ኢትዮጵያ። የተከበራችሁ እና ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የአማራ ብሔራዊ ንቅናቄ አብን ወቅታዊ ጉዳይ የሰጠው መግለጫ ነበር ወደ እናንተ ያደረሰው። አባይ ዞሩ ነበርኩ አብራችሁ ቆየሁት። ሰላም ነው።